የረዳን የፈቀደልን ዘመናችን ሁሉ በሰው ፊት ያልገለጠብን ከባት ያመሳ መድኃኒዓለም ክርስቶስ መድኃኒዓለም ስሙ የተባረከና የተመሰገነ ይሁን። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ስመጣችሁ? አሜን። እግዚአብሔር ይመስገን። እናመሰግነው አንደበታችን ለምስጋና ያቀና አባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር በድጋሚ ስሙ የተባረከ የተመሰገነ ይሁን። አትለይምና እናቱ አምላክ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን ሰማዕታት፣ እሱ መድኃኒዓለም ክርስቶስ ባከበራቸው መጠን የተባረኩና የተመሰገነ ይሁን። ኢትፍኑ ሕዝቤ ለተነብሩ ውስተ ጽዮን እምፋርስ ወእምባቢሎን። በጽዮን የምትኖር ሕዝቤ ሆይ ከፋርስና ከአሶር ንጉሥ ቁጣ የተነሳ አትፍራ። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 24 ይህንን ኃይለ ቃል እናገኘዋለን። እግዚአብሔር አምላክ ያስተምረናል። እግዚአብሔር መንፈስ ቅዱስ ምስጢሩን ጥበቡን ይግለጽልን። በጽዮን የምትኖር ሕዝቤ ሆይ ከፋርስና ከባቢሎን ዛቻ የተነሳ እንዳትፈራ። እንግዲህ ይህንን የተናገረው ከአበይት ነቢያት አንዱ የሆነው የአሞጽ ልጅ ኢሳይያስ ነው። ኢሳይያስ ሁላችሁም እንደምታውቁት ንጉሱን ፈርቶ ንጉሱ ክፉ ነገር ያደርገኛል ብሎ የእግዚአብሔር ሕግና ስርዓት ሲሻል የእግዚአብሔር ቤተ መቅደስ ሲረክስ አልናገርም ብሎ እግዚአብሔር ኢሳይያስን እንደቀጣው፣ ሀብተ ትንቢቱ እንደተነሳው፣ በኋላ ወደ እግዚአብሔር ለምኖ ወደ እግዚአብሔር ተጸጽቶ እንደገና ሀብተ ትንቢቱ እንደተመለሰለትና የዚህን ምድር ገዢዎች ነገስታት ሳይፈራ የእግዚአብሔርን ትንቢት እንዲናገር እግዚአብሔር ኢሳይያስን መርጦታል። እንግዲህ ኢሳይያስ ምዕራፍ 10 ላይ ስናነብ ቁጥር 24 ላይ ኃይለ ቃል እናገኘዋለን። ይሄ ለእስራኤላውያን የተነገረ ትንቢት ነው። እንግዲህ የእስራኤላውያንን ታሪክ ለመተረክ ጊዜም አይኖረኝም፣ ግን የምፈልገውን ብቻ ነገር ስለ እስራኤላውያን አንስቼ ወደ ዋናው ትምህርት ይገባል። እስራኤላውያን ወደ ባዕድ አገር በዋናነት ለሶስት ጊዜ በዋና ዋና ምርኮዎች ተማርከው ሂደዋል። ወደ ባዕድ አገር ወደ አይዛም መንደር፣ የመጀመሪያው በኢኮንያን ኢኮንያን እስራኤላውያንን እየገዛ እያለ እስራኤላውያን በባቢሎን በፋርስ ነገስታት ምርኮ ወደ ባዕድ አገር ወደ አይዛብ መንደር ተማርከው ሂደው እግዚአብሔርን የማይጠሩበት እግዚአብሔርን የማያመልኩበት ለእግዚአብሔር መስዋዕት የማያቀርቡበት በአጠቃላይ በአይዛብ አገር እንደ አይዛብ የኖሩበት የስቃይ የስደት የክፋት ዘመን ነበር። በሁለተኛ በሴዴቅያ ዘመን እንዲሁም እስራኤላውያን ምን ብለዋል? ተማርከው ወደ ግዞት ወደ አይዛብ አገር ወርዷል። በሶስተኛም በጎዶልያስ እንግዲህ ኢኮንያን፣ ሴዴቅያስ፣ ጎዶልያስ እስራኤላውያንን በሚመሩበት በነዚህ ጊዜ የአይዛብ ንጉሥ ጨካኝ የታወቀው ለራሱ የወርቅ ምስል አቁሞ ሲያሰግድ የነበረው ራሱን የዓለም ገዥ ነኝ ብሎ ሲጠራ የነበረው በናቡከደነጾር ጊዜ ነው። እነዚህ ሶስቱም ነገስታት እያሉ በእነዚህ በየተራቸው እስራኤላውያን ምርኮ የወረዱ። አሁን ይህንን ታሪክ ለማንሳት የፈለኩት እስራኤላውያን በምን ምክንያት ነው እግዚአብሔር አሳልፎ ለአይዛብ ወይንም እግዚአብሔርን ለማያውቁ የእግዚአብሔርን ስም ለማይጠሩ እግዚአብሔርን ሀልወቱን ለማያምኑ ለራሳቸው ምስል ቀርጸው ለሚሰግዱ ሰዎች ለምን እግዚአብሔር የሚያመልኩትን ወልድየ ዘበኵርየ ብሎ የጠራቸውን ልጆቹን እስራኤላውያንን ለአይዛብ ንጉሥ ለምን ተላልፎ ሰጣቸው? ይህ ጥያቄ ነው። በመጀመሪያ እስራኤላውያን በሁለት ነገሮች ወደ ግዞት ወርደዋል። የመጀመሪያው በውጭ ጠላት ነው። እስራኤላውያን የፋርስ የባቢሎን ነገስታት መጥተው እስራኤልን ይወጓቸው ነበረ። ይሄ የውጭ ጠላት ነው። እስራኤላውያንን በየጊዜው እየመጡ ያጠቋቸው ነበረ። የተለያየ አደጋ ይጥሉባቸው ነበረ። ሕፃናቱን፣ ሴቶችን፣ አዛውንቱን ሁሉ እየገደሉባቸው ይሄዱ ነበረ። የፈለጉትን ዕቃ ይዘውባቸው ይሄዱ ነበረ። ሶርያውያን፣ ፍልስጤማውያን፣ አሶራውያን፣ አሶር የዛሬዋ ኢራቅ እስራኤላውያንን ብዙ ጊዜ በጦርነት መትተዋቸዋል። በውጭ ጠላት
እስራኤላውያን ለምን እግዚአብሔር ወጭ ጣላት አስነሳባቸው ስንል ወደ ሁለተኛው ምክንያት ያመጣልና ሁለተኛ እስራኤላውያን ወደ አይዛብ ሀገር ይወረዱት በአይዛብ ንጉስ ተላልፈው የተሰጡት እግዚአብሔርን ወደማይጠሩበት እግዚአብሔርን ወደማያመልኩበት ምድር ይሄዱበት ምክንያት በውስጥ ችግራቸው ነው የመጀመሪያው በምን አልኳችሁ በውጭ ጣላት በውጭ ችግር በሁለተኛው ግን በውስጥ ችግር ነው ትንቢተ ኢሳይያስ ምዕራፍ 9 ላይ እንዲህ ይላል ኤፍሬም ይበልዎ ለምናሴ ወምናሴ ይበልዎ ለኤፍሬም ያን የዮሴፍ ልጆች ኤፍሬምና ምናሴ ይበላላሉ እርስ በርስ ይጸግብ ሰብን ዘይበል ስጋ መዝራይቱ ሰው ክንዱን የክንዱን ስጋ እየበላ ሰው የወንድሙን ስጋ እየበላ አይጠግብም ይላል ስለዚህ ያን የዮሴፍ ልጆች ምናሴና ኤፍሬም እርስ በርሳቸው ተነካከሱ እርስ በርሳቸው ጠላቶኑ ያንድ እናት ልጆች ነው ሳለ እስራኤላውያን ደግሞ እርስ በርሳቸው ይገዳደሉ ነበር እርስ በርሳቸው ይጣሉ ነበር እርስ በርሳቸው ይተማሙ ነበር እርስ በርሳቸው በእግዚአብሔር ላይ ያጉረመርሙ ነበር በዚህ የእርስ በርስ ግጭት የእርስ በርስ አለመዋደድ እግዚአብሔር ለሌላ ለአረማውያን እግዚአብሔር ለማያውቁ ለሰው ክብር የሌላቸው ርራዬ ለሌላቸው ለግፉ ነገስታት እስራኤላውያንን አሳልፎ ሰጣቸው እስራኤላውያን ብዙ መከራ ተቀበሉ ታውቃላችሁ የእስራኤላን ምርኮ ታውቃላችሁ የእስራኤልን ስደት ታውቃላችሁ የእስራኤልን መከራ ታውቃላችሁ የራሔልን ንባ የግዞት አንዋኗር ምን አይነት እንደሆነ እንኳን የራሳቸውን አምላክ ያመልኩ የአረገዘችውን በማጸኗ የተሸከመችውን ልጅ እንኳ አምጣ ለመውለድ ጊዜ አይሰጣት ታውቃላችሁ የእስራኤላውያን ግፍና መከራ 40 መዓልትና 40 ሌሊት በበረሃ እንደተንከራተቱ በዛ ሁሉ መከራቸው ግን እግዚአብሔር እንዳልተለያቸው ይሄንን ፈተና ሁሉ ያመጣ ያስተምራቸው ነበር እስራኤላውያን ተማርከው አልቀሩ ተመልሰዋል በመጀመሪያ በዘሩባቤል በዛብሎንና በንፍታሌም የነበሩ ከኤልያስ ጋር የነበሩ ሰዎች ተመልሰዋል ሚጠት ተደርወላቸዋል በሁለተኛም በካህኑ ዕዝራ 70 ዘመን በባቢሎን የቀሩ በኋላ በገሊላ መጥተው የሰፈሩ ተመልሰዋል ሶስተኛው በነህምያ ዘመን እስራኤላውያን ሚጠት ተደርወላቸው እግዚአብሔር ይቅር ብሏቸው እግዚአብሔር አስተምሯቸው ወደ ርስታቸው ተመልሰው የቀደመ አባቶቻቸው የአብርሃም የይስሐቅና የያዕቆብ አምላክን እግዚአብሔርን አመልከዋል እንግዲህ ታዲያ ነብዩ ለምን በጽዮን የምትኖር ሕዝቤ ሆይ ከአይዛብ ንጉስ ወይንም ከአሶርና ከባቢሎን ዛቻ የተነሳ እንዳትፈራ ለምን አለ ወደ ዋናው ትምህርት ይገባለሁ የዚህ ትምህርት መሰረታዊ ዓላማ በዚህ ምድር ስንኖር የዚህ ምድር ገዥዎችን የዚህ ምድር አይዛብ ነገስታትን ዛቻና ቁጣ ፈርተን ጽዮን ከተባለች ቤተክርስቲያን ጽዮን ከተባለች ተዋህዶ ሃይማኖታችን እንዳንወጣ ጸንተን እንደምንቆም ለማስገንዘብ ነው እንግዲህ ኢትፍሩ ህዝቤ ለተነብሩ ውስጥ ጽዮን በጽዮን የምትኖር ህዝቤ ወይ አትፍራ ጽዮን ማለት ማለች ጽዮን ማናት በመጀመሪያ ደረጃ ጽዮን ቤተክርስቲያን ናት እናታችን ጽዮን ያን የምንጠራት ቤተክርስቲያን ናት ስለዚህ በቤተክርስቲያን የምትኖሩ በአብ ወልድ በመንፈስ ቅዱስም ተጠምቃችሁ የስላሴ ልጅነት ያገኛችሁ ከአሶርና ከባቢሎን ገዦች ከዚህ ዓለም ገዦች መከራ ጭንቅ በሚያደርሱባችሁ መከራ ፈርታችሁ እንዳትሸሹ በጽዮን የምትኖሩ ሆይ በዚሁ ጽኑ በጽዮን በቤተክርስቲያን ጽኑ ይላል አሶር ባቢሎን ወይዘ ፍጥረት ራፍ 11 ታውቁታላችሁ የባቢሎንን ታሪክ ባቢሎን ማለት የተደበላለቀች ናምሩድ የተባለ ንጉስ የተነሳባት የዚህ ምድር የመጀመሪያው የምድር ንጉስ ነው ብሎ ራሱን የሰየመ አን አሰርግ ፀሐይ ወራ እኔ ፀሐይና ጨረቃ ነው ወጣለው ያለ እኔ ገዥ ነኝ ያለ እኔ ሁሉን ነገር ማድረግ ይችላለሁ ይሄንን ዓለም እንደ ገልቀት ቅጭ እንደ ሰም አቅልጨ ገዘዋለሁ ያለ ባቢሎናውያንን ይመራ የነበረ እነዚህ ነገስታት ዛሬም ባቢሎን በተባለች ዓለም ውስጥ የሚመጣባችሁን መከራ ሁሉ ጸንታችሁ በጽዮን ኑሩ ይላል ጽዮን ሌላዋ ኦርቶዶክስ ተዋህዶ ናት በዚች በጽዮን የፋርስ የአሶር ነገስታት ብዙ መከራ እንደሚያደርሱበት በብዙ ጻማ ወድካም ሀለወነ ንባ ውስተ መንግስተ እግዚአብሔር
ወደ እግዚአብሔር መንግስት በብዙ መከራ በብዙ ስቃይ በብዙ ችግር እንገባለን ያ ስለዚህ ወደ እግዚአብሔር መንግስት ለመግባት በጽዮን ጸንተን ለዘላለም መኖር አለብን ጽዮን የተባለች ኦርቶዶክስ ተዋህዶ ቤተክርስቲያን በኦርቶዶክስ ቤተክርስቲያን ጸንተን ለዘላለም የአሶርና የባቢሎያን የዚህ ዓለም ዛቻ የዚህ ዓለም መከራ ንቀን እንደወንድሞቻችን መስዋዕት ለመሆን ላንዲት ቅድስት ቤተክርስቲያን ላንዲት ኦርቶዶክስ ተዋህዶአችን መጋደል እንዳለብን ኢሳይያስ ለኛም ትንቢቱን ዛሬ እንዲህ ይነግረናል በጽዮን የምንኖር ዛሬ በቤተክርስቲያን የምንኖር በኦርቶዶክስ ተዋህዶ ሃይማኖት የምንኖር ሌላው በጽዮን የምንኖር 318ቱ ሊቃውንት በኒቄያ ያስቀመጡልን ህግ 200 ሊቃውንት በኤፌሶን 250 ሊቃውንት በኤፌሶን በኋላ 150 ሊቃውንት በቁስጥንጥንያ ሰምረው ወጥረው የሰጡነን ትምህርት አስተምሮ ሳንጨምር ሳናጎል ሳንቀንስ በዚች ቀጥ ባለች እምነት እስከ ዘላለም ጸንተን እንድንኖር የአሶርን የምንፍቅና ትምህርት የአሶርን የትምህርት ማጣመም ሳንቀበል በጽዮን ዘላለም እንድንኖር እግዚአብሔር ያስተምረናል ሌላው ጽዮን ሀገረ እግዚአብሔር የተባለች ኢትዮጵያ ኢትዮጵያ ቅዱስ ዳዊት በመዝሙሩ ኢትዮጵያ ታበጽደው ይሃ በእግዚአብሔር ኢትዮጵያ ጆቿን ወደ እግዚአብሔር ትዘረጋለች ተብሎ በትንቢት የተናገረላት ብዙ ቅዱሳን የከተሙባት የሮም ቅዱሳን ከጣሊያን ሂደው ወደ ኢትዮጵያ ሀገረ ገነት ሀገረ እግዚአብሔር ብለው ሂደው የተቀመጡባት እና አቡነ ገብረ መንፈስ ቅዱስ ከብንሳ ከግብጽ ሂደው ወደ ኢትዮጵያ ሂደው የእግዚአብሔር ሀገር የእግዚአብሔር ማደሪያ የቅዱሳን ማደሪያ ብለው የከተሙባት ቅድስት ሀገር ኢትዮጵያ ጽዮን ቅዱስ ዳዊት እንዲህ ይላል በመዝሙሩ መዝሙር 136 ጽዮንን ባሰብናት ጊዜ አለቀስን ዛሬ ጽዮን ሀገረ ገነት ሀገረ እግዚአብሔርን ኢትዮጵያን ባሰብናት ጊዜ አለቀስን ጽዮን የሚደርስባትን መከራ ጽዮን የምትቀበለውን ግፍ በጽዮን መቅደሶች የሚታረዱትን ካህናት በጽዮን መቅደሶች የሚሳደዱትን ህዝበ ክርስቲያን ስናይ ዛሬ ጽዮን ኢትዮጵያን ባሰብን ጊዜ አለቀስን ጽዮን ቤተክርስቲያንን ባሰብናት ጊዜ አለቀስን ጽዮን ሆይ ቅድስት ቤተክርስቲያን ሆይ ኦርቶዶክስ ሃይማኖቴ ሆይ ኢትዮጵያ ሀገሬ ሆይ ብረሳሽ ቀኜ ትርሳኝ ባላስብሽ ምላሴ በጉሮሮ ይጣበቅ ልንል ይገባል ዛሬኛ አንቺ ከአባቶቼ በመከራና በስቃይ ያሳለፉብሽ ስንት ሊቃውንቶችን ያፈራሽ ቅድስት ቤተክርስቲያን ጽዮን ስንት ቅዱሳን የነበሩብሽ ሀገረ እግዚአብሔር ኢትዮጵያ እንኳን ለልጆችሽ የአሕዛብ ነገሥታትን እንግዶችን ተቀብለሽ የምታስተናግጅ ጽዮን ሀገሬ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትናንት የባዕዳንን ነገሥታት በአይድ አምልኮ የሚያመልኩትን ቤተ እግዚአብሔር ነው ሀገረ እግዚአብሔር ነው ብለሽ የተቀበልሽ ዛሬ ለልጆችሽ ማደሪያ ያጣች ጽዮንን ባሰብናት ጊዜ እናለቅሳለን ግን እንዲህ እንጽናናለን የዳዊት መዝሙር መዝሙር 69 ቁጥር 35 እንዲህ ይላል እግዚአብሔር ጽዮንን ያድናታል እግዚአብሔር ጽዮንን ወዷታል ማደሪያው ትሆንም ዘንድ መርጧታል እግዚአብሔር ኢትዮጵያን ማደሪያው ትሆን ዘንድ የመረጣት ሀገር ናት እግዚአብሔር የቅዱሳን ሀገር አድርጎ መርጧታል እግዚአብሔር ኦርቶዶክስ ሃይማኖታችን ባርኮ ቀድሶ ወጥ የሆነችውን እምነት ለኢትዮጵያ ሰጥቶናል ዛሬ እኛ በዚህ ጸንተን ልንኖር ይገባል ጽዮን ሁልጊዜም እግዚአብሔር የመረጣት የእግዚአብሔር ማደሪያ ናት ስለዚህ ሁልጊዜ ጽዮን አሸናፊ ናት ምክንያቱም እርሷ የሷ ማደሪያ የማን ማደሪያ ናት የማን ማደሪያ ናት እግዚአብሔር ደግሞ ምንድን ነው አሸናፊ አምላክ ነው ስለዚህ በጽዮን የምንኖር ልንፈራ ይገባ በጽዮን በእኛ ያለ እግዚአብሔር ሁልጊዜ አሸናፊ ነው ለአሶር ለአይዛብ ንጉሥ የእግዚአብሔርን ቤት ለሚያፈርሱ ክርስቶሳውያንን ለሚያሳድዱ ካህናትን በመቅደሱ ለሚያርዱ ለነሱ ይብላኝ ኢሳይያስ በምዕራፍ 9 እንዲህ ይላቸዋል የቁጣ በትር የአመፅ ጨንገር ለሆኑ ወዮላቸው የቁጣ በትር ለሆኑ ዛሬ ኦርቶዶክሳውያንን ለሚቀጠቅጡ የአመፅ ጨንገር የሆኑ በተለያየ አካሄድ ቅድስት ቤተክርስቲያንን ሊያጠፉ ለተነሱ ወዮላቸው
እግዚአብሔር ጽዮንን መርጧታል። አሶር፣ ባቢሎን፣ ምዕራባውያን ዛሬ ኢትዮጵያ በሁለት ነገሮች ልክ እንደ እስራኤላውያን በብርቱ ተጨንቀናል። የመጀመሪያው በውጭ ጠላት እንደምታውቁት በምዕራባውያን እችን ቅድስት ሀገር ለማጥፋት እችን ቅድስት ቤተክርስቲያን ከምድረ ገጽ ለማጥፋት ብዙ መከራ ይደረግባታል። ግማሾቻችን በስልጣን፣ ግማሾቻችን በገንዘብ፣ በፍቅረ ሲመት፣ በፍቅረ ነዋይ በብዙ ነገር እየጣሉ ሀገራችንን ይንዱብናል። በዙሪያችን እርስ በርስ ያጋሉናል። ኤፍሬምና ምናሴ ያን የሴት ልጅ እንደተጋደሉ ዛሬም እኛ በውጭ ጠላቶች ኢትዮጵያውያን እንጋደላለን። ሁለተኛው ልክ እንደ እስራኤላውያን በውስጥ ጠላት ነው። በቤተ መቅደሱ አገልጋዮች በራሱ ዘይስየሰ እክሌ አንሳ ሰኮነው ላይ ምግቤን የበላ ተረከዙን በኔ ላይ አነሳብኝ። ወጨት ሰባሪ የበሉባትን ወጨት ሰባሪ የእናት ጡት ነካሽ ያሳደገቻቸውን ቅድስት ቤተ ክርስቲያን ትናንት ሀሁ ብለው የቆጠሩባትን ቤተ ክርስቲያን ትናንት ከትቢያ ያነሳቻቸውን ቤተ ክርስቲያን ትናንት ከማን ከተዋረዱበት ቦታ ከምንም አንስታ ብፁ ብላ ያስቀመጠቻቸውን ቤተ ክርስቲያን አክብራ አግና ሀገርና ቅርስን ጠብቃ ያቆመችን ቤተ ክርስቲያን ሀገር የሆነችን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በውስጥ እርስ በርስ በልጆቿ ለምርኮ ለአሕዛብ ነገሥታት ደስታ ሰጥቶን እናያለን። ስለዚህ እኛ ምን እናድርግ? ጽዮንን እያሰብን እናልቅስ። ትናንት በመቅደሱ እናትና አባቶቻችን እጃችን ይዘው በልጆች በልጅነታችን ወስደው ቁመን ያስቀደስንባትን ቤተ መቅደስ እንሰባት። ዛሬ እሷን የተቃጠላችሁ ትናንት ቁመን አስቀድሰን ጸበሉን ጠጥተን እምነቱን ተቀብተን የወጣንባት ለንስሐ አባቶቻችን ሂደን ተባርከን ኃጢአታችን ተናዘን በረከተ ሥጋ በረከተ ነፍስ አግኝተን የወጣንባት ቅድስት ቤተ ክርስቲያን ትናንት በጣን ሽታ ስትታወድ የነበረ ቤተ ክርስቲያን ዛሬ በደም እየታወደች ቅድስት ቤተ ክርስቲያን እችንን ቤተ ክርስቲያን እያሰብን እናልቅስ፣ እናንባ። እግዚአብሔርን ኃጢአታችን ይቅር በለን እንበለው። እስራኤላውያን እግዚአብሔርን ባስቀየሙ ቁጥር እግዚአብሔር ለጠላት አሳልፎ ይሰጣቸው እንደነበረ ዛሬም እኛ እግዚአብሔርን በድለናል። ከእኛ መካከል እስኪ እግዚአብሔርን ምን ያልበደልኩ ምንድን ማለት ነው? እስኪ እግዚአብሔርን ያላስቀየመው ማለት ነው? እስኪ ከዚህ ውስጥ እግዚአብሔርን አላስቀየምኩት የሚል ማለት ነው? ለገንዘብ፣ ለሹመት፣ በዘር፣ በጎጠኝነት፣ በተንኮል፣ በዝሙት እስኪ የሰራነው ስራ አንድ ጊዜ ወደ ኋላ ተመልሰን እንሰው። እግዚአብሔር ታዲያ ይህን መከራ እንዴት አያምጣልን? ስለዚህ ከዚህ መከራ እንዴት ነው የምንሻገረው? ጽዮንን እያሰብን ማልቀስ፣ እግዚአብሔር ይቅር በለን ማለት አለብን። ናሁ እግዚአብሔር ጸባዖት ያሐውኮሙ ለክቡራን ይላል ኢሳያስ ምዕራፍ 10 ላይ። ወይ ቀጠቅጥ ለአበይት ሀገር፣ እነዚህን ከሃዲዎች እግዚአብሔር ይቀጠቅጣችኋል፣ እግዚአብሔር ይቀጣችኋል። እኛ ግን እንዳንፈራ በጾም በጸሎት በስግደት የእግዚአብሔርን የጦር ዕቃ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ላይ እንደጻፈልን የእግዚአብሔር የጦር ዕቃዎችን መታጠቅ አለብን። የእግዚአብሔር የጦር ዕቃዎች ጾም፣ ጸሎት፣ ስግደት፣ እነዚህን ሁሉ ይዘን በጽዮን ጸንተን ልንኖር ይገባል። እግዚአብሔር ከጽዮን እንዳንናወጽ ይጠብቀን። በእውነት እኛ ሀገር እኮ እንደዚህ አይደለችም። ኦርቶዶክሳዊ ቤተክርስቲያን እንዴ! የእነ አቡነ ተክለ ሃይማኖት የእነ አቡነ ጴጥሮስ ሀገር እነዚህ እኮ ኢትዮጵያውያን ናቸው። እሱን ተውትና እስኪ ነገስታቱ እንሰዋቸው። እነ አጼ ምኒልክ፣ እነ አጼ ዮሐንስ፣ እነ አብዲሳጋ፣ እነ አባ ባልቻ፣ አባ ነፍሶ ለሀገር ለቤተ ክርስቲያን እኮ ነው የተዋደቁት። እኛ የነሱ ልጆች ነን። እስኪ ቅዱሳኑን አይደለም ቅዱሳኑን ቅዱሳን ያሉትን ነገስታትን የትናንቶቹን ነገስታት እኮ መምሰል አልቻለም። የተፈጠርነው እንደ ቅዱሳኑ እንድንሆን ከቅዱሳኑም አልፈን ክርስቶስን እንድንመስል ነው። እኛ ግን እንደ መልካም ሰዎች መሆን አልቻለም። አይደለም እንደ ክርስቲያን፣ አይደለም እንደ ኦርቶዶክሳውያን ደጋግ እንደሚባሉ ሰዎች ው እንደማያምን ሰው እንኳ መሆን አልቻለም። እግዚአብሔር በጽዮን እንድንኖር ይርዳል። የእግዚአብሔር ቤተሰቦች እንዳትፈሩ፣ ሁሉም ነገር ያልፋል። ቅድስት ቤተ ክርስቲያን ከዚህ የበለጠ ብዙ መከራ አሳልፋለች። በእኛ ዘመን ከሆነው በላይ ምንም ነው። ከሆነው አንጻር ከሆነብን አንጻር እስከ ዛሬ ከተደረገብን ነገር አንጻር
አሁን የሆነው ነገር ኢምንት ነው ልንጸና ይገባል እያንዳንዳችን ጥውል ቦታ ይኖረን ይገባል የምናምነውን አምላክ በተግባር ልናሳይ ይገባል እንደ ወንድሞቻችን ዛሬኛ ለማተባችን ማጭ መሆን አለብን ኢትዮጵያ እኮ ዲሞ መቀመጥ አይቻልም ዛሬ ኢትዮጵያ እኮ የሚለብሱት ልብስ እየተመረጠላቸው አታደርጉም እየተባሉ በሀገራችን በአዳም ነው እየኖሩ እኮ ዛሬኛ ሌላ ጎራ አባታችን እኮ ማታ ስንሄድ ወክ ስንቀሳቀስ ጥቁር ከመሳለም ስንሄድ ይሄንን አውቁም ይለኝ በባዕድ ሀገር በዚህ እንኳን ማይዛብ ሀገር በሚባል ኢትዮጵያውያን ተፈቅደላችሁ ዛሬ ኦርቶዶክስ ዶግማና ተመዋል ተፈቅደላችሁ በተቀና መልኩ ትናንት አንድ ወንድሜ ከዚህ ከመካከላችሁ ሲያሳየኝ ነበር የሚሰሩ ፕሮጀክት ጨምራችሁ ስታዋቸው የአውሬውን መንፈስ የሚቀበሉ እያንዳንዱ የሚደረገው የሀገሪቱ ግንባታ በተቀና መልኩ ድንገት የሆነ ነገር እንዳይመስላችሁ ስለዚህ ልንነቃ ይገባል በቃ እርስ በርሳችን እንፋቀር ትናንት ተጣላ ትናንት ተለያየ ትናንት ብዙ ኃጢአት አደረግን በቃ ዛሬ ጾመን ነው እንዲተጠራ ይህ መከራ ስለበጣ ብንተሰበሰብ ሌላ ጊዜ ስለምን አንሰበሰብ ሌላ ጊዜ ስለምን አንመጣ በችግር ጊዜ ነው ቤተክርስቲያን የሚመጣው በችግር ጊዜ ብቻ ነው የምናለቅሰው ሲጎልብን ብቻ ነው ስለዚህ ሁልጊዜ ወደ እግዚአብሔር ቤት መምጣት አለብን ሁልጊዜ በዚሆን መመላለስ አለብን ሁልጊዜ በኦርቶዶክስ ተዋህዶ ሃይማኖታችን ህግና ስርዓት መኖር አለብን እግዚአብሔር ይህንን ነገር መልካም ነገር ነው ወደኛ መጣው ሁሉም ነገር ለበጎ ነው እንዳለ ሁሉም ነገር ለበጎ ነው ይህንን ነገር ወደ በጎ እንመልሰውና አንድነታችን የምናጠነክርበት እምነታችን የምንጸናበት ንስሐ የምንገባበት በእግዚአብሔር ቤት የምንመላለስበት ቅዱስ ሥጋውን ክቡር ደሙን የምንቀበልበት እንደ ክርስቲያን እንደ ክርስቶስ መስለን እንድንኖር እግዚአብሔር ይርዳል ከዚህ በላይ ሰዓትን ይበቃና ይበስልንም እዚህ ላይ ትምህርትን ገደብ ላድርግ አደራ ወንድሞች እህቶች በስደት ሀገር ያላችሁ እንባችሁን እግዚአብሔር ይሰማል እንባችን ይሰማል ይሄ የምናለቅሰው እንባ ትልቅ መስዋዕት ነው እንዳይመስላችሁ እግዚአብሔር ይሄንን እንባ መስዋዕት አድርጎ ይቀበላል ይሄ ሰው ሁሉ አንድ ንጹህ ልብ ያለው ሰው ይኖራል ከመካከላችን ስለዚህ ዋጋ የሌለው እንዳይመስላችሁ መሰባሰባችን ማልቀሳችን ወደ እርሱ ደጅ መጽናታችን ዋጋ አለው ስለዚህ አሶር ባቢሎን ከተባሉ በዘመናችን ከተነሱ እግዚአብሔርን ከማያውቁ ከሃዲያን የእናት ጡት ነካሾች ከሆኑ ከሃዲያን ነገስታት ንጉስ ማለት እንኳ አልችልም መሪዎቻችን እግዚአብሔር ልቦና ይስጥልን እኛም በጽዮን ጸንተን እንድንኖር ከመጣብን መከራና ሞት ሳንደነግጥ እንደ አባቶቻችን በጾም በጸሎት ተግተን የአባቶቻችን የተቀበሉትን ክብር አክሊል ሰማዕትነት ተቀዳጅተን የስሙ ቀዳሽ ንግሥት ወራሽ እንዲያደርገን አባቶቻችን ቅዱስ ፈቃዱ እግዚአብሔር አምላክ ይሆንልን በጽዮን የምትኖር ሕዝቤ ሆይ ከፋርስና ከባቢሎን ጩኸት ወይንም ዛቻ እንዳትፈራና ከጽዮን እንዳትወጣ በኢትዮጵያና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታምኑ የምትኖሩ የእግዚአብሔር ቤተሰቦች ከመጣብን መከራ ጭንቀት የአሕዛብ ነገሥታት ዛቻ ሳንፈራ ጽዮን በተባለች ቅድስት ቤተ ክርስቲያንና ኦርቶዶክስ ተዋሕዶ ሃይማኖት ጸንተን እንድንኖር እግዚአብሔር አምላክ ይርዳን። በስመ አብ እግዚአብሔር ወወልድ ወመንፈስ ቅዱስ አሜን።